ለ12 ዓመት ሽባ ነበርኩ፣ ዲዳ ነበርኩ፣ አይኖችም አይታችሁም ነበረ። ሁለት ወር ባለሞላ ጊዜ ውስጥ እንደው ለመግለጽ ለመናገር እንኳን ቃል በሚያጥር መንገድ ያ ሁሉ ታሪኳ ተቀይሮ ለግሮቿም ተፈተው ልጆቿ ቤታቸው ተፈተው ቅዱስ አርሴማ ማማላጅነት ምቱን ሰው ለጠምቃ ማለት ነው። አሁን ያው ድንገት ስለሆነ ጦር ኃይሎች ነው የምትኖረው። እባቡትላታል ከሆዶ? አዎ እባቡትላታል። ሁሉንም አስተካክላ ለቤት ባለቤት ተከራይነት ወደ ቤት ባለቤት አድርጋኝ። እባቡን አስወግዳ ታሪኳን ቀየራ ወደ ልጅ አድርገዋለች። እንትን አንድ ብላ ጀምራ ከአንዴም ወደ ሶስት ጊዜ አውሮፓ ምድር ላይ 42 ኪሎ ሜትር ማራቶን ሩጣ ተሸልማ ዋንጫውንም ያገኘችውንም ገንዘብ በቃ ነፍሴ ከስጋዬ ስላልተለየች እንጂ የሞትኩ የተረሳሁ ነኝ። እውነቴ ነው የምልህ፣ እዚህም ያውቀኝ የለም፣ ብዙ ሰው ያውቀኛል። በቃ ያው ነፍሴ ስላልወጣች አልተቀበርኩም። ጉዟችንን ወደ ካራ አሎ ደብረ ታቦር ቅድስት ስላሴ ቤተክርስቲያን አድርገናል። ያኔ በ1993 ዓመተ ምህረት በዚህ ቦታ አንድ ትልቅ የዘይት ፋብሪካ ነበር። የዘይት ፋብሪካው የተገነባው ከልማት ባንክ በተገኘ ብድር ነበር። በኋላ ላይ ብድሩ ባለመከፈሉ ባንክ ወርሰውና ቦታው ለአካባቢው ቀበሌ ይሰጣል። ቀበሌውም ጥበቃ ቀጥሮ ቦታውን ያስጠብቃል። ከዘገባው ገብረ እግዚአብሔር እንደባለ እንደው እስቲ ስለዚህ ቦታ ለተመልካቾች ንገሩልኝ፣ እንዴት ተመሰረተ? የካራሎ ቅድስት ደብረ ታቦር ቅድስት ስላሴ ቤተክርስቲያን የተመሰረተው 1993 ዓ.ም ነው። ይሁም ሊመሰረትበት የቻለበት ምክንያት አንድ ድርጅት ነበረ፣ የዘይት ፋብሪካ ድርጅት። እዚያ የነበሩ ሰውዬም ትልቅ ድርጅት ነበር። ድርጅት ከልማት ባንክ ገንዘብ ተበድረው ነበረ። ሲከስርባቸው ጥለው ሲወጡ ቀበሌ ወረሰው፣ ባንክ ወረሰው። እንትን ሲወርሰው ለቀበሌ አስረከበ። ቀበሌ የቦታው ጥበቃም ሌሊት፣ ማህሌት፣ ቀን ቅዳሴው፣ ዝማሬ ሁሉ ይሰማል። ቢያይ ምንም ነገር የለም። ብቻ ግን በተደጋጋሚ በዚህ ቦታ ይህንን ተአምር ይሰማል። ይህንንም ዜና ለካህናቱ ይናገራል። ማህበረ ካህናቱም በቦታው ተገኝተው የቅድስት ስላሴን ጽላት ያገኛሉ። አሁን ላይ የእናታችን የቅድስት አርሴማም ጽላት በቦታው ይገኛል። ይሄዱ በእኛ ጋር መጣ ለቤተክርስቲያን ነገር እዚህ ሸረደረሱ ቤተክርስቲያን አስተዳደር ነገር እዚህ ጊዜ 99 ነው ይሄን ሆነው 1983
ይሄን አየን ሲታይ የጽላፍ የስላሴ ጽላፍ እንግዲህ እዛ ውስጥ እንትን እሺ አሁና እንትን አለን በዚህ ቦታ አባይዳ ምልኮ የሚመለክበት ሁለት ዛፎች አሉበት ቦታ እዛ ነው የምኖረው ብሎ በህልሙ ተናገረ። ያን ተናገረ በዚያ መሰረት አውጥተን አሁን አለበት ቦታ ቆረጠር ሲያለ አሁን 1900 እስከ 1994 ድረስ በስላ በመዳን ያገልግላል። በ1997 ድረስ ከካራ በመዳን ያለም ጋር በዚያ ስል ይመጡ መጨረሻ ብዙ ጣውረዶች ነበሩበት። ጭቅጭቅ ነበረበት። ያሁኑ ጭቅጭቅ አልፎ 1997 ካሱን ችሎ ልቆ እንዲተዳድሯል። ከዚያ አንስቶ እስካሁን ድረስ የተከለከለ ቤተክርስቲያን መፍታ ተሰርቶ ይህ ሆኖ እያለ 1997 አስተዳደር መጣለት። በዛ እየተዳደርን እያለ 1998 ዓመተ ምህረት የአርሴማ ጽላት ገብቶ እያለ በህል እዚህ ባህር ነበረ። እሱ ጸበሌ ነው ይህንን ማንም አይንካብኝ እያለች በህል ምትታያል። ይሄ ባህር ነበር ማለት ነው። አካባቢ ሁሉ ቀጥፈል ውሃ እንትን ይጠቀምበት ነበር። የፈለቀ ነው አይደለም። ከዛ ርዛ ተባርኮ ድንድቡ ያተፈወሱበት ብዙ ለምጻሞች ነጹበት ብዙ ህሙማን ከብዙ መከራ የዳኑበት። ለእግዚአብሔር ከፍጥረት ሁሉ ከሰው ልጅ የበለጠ ምን አለው? 99ኙን ነገደ መላእክቱን ትቶ አንዱን አዳም ፍለጋ ከሰማየ ሰማያት ወርዶ ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በዮርዳኖስ ተጠምቆ በወንጌሉ አስተምሮ ድውያነ ስጋን በታምራቱ ድውያነ ነፍስን በቃለ ወንጌሉ አስተምሮ በምህረት የጎበኛ አምላክ ከሰው ልጅ የበለጠ ምን አለው? በርግጥስ በዚህ ባለንበት ዓለም ከሰው ልጅ የበለጠ የሚያሳዝን ፍጡር ይኖር ይሆን? ስንቱን ተሸክመን እንደምንዞር ከፈጠረን አምላክ ውጪ እኛም እንኳን አናውቀውም። ብቻ ብዙ ነው። አዎ ዛሬ በዚህ መካራሉ ደብረ ታቦር ቅድስት ስላሴ ቤተክርስቲያን በእናታችን በቅድስት አርሴማ ጸበል ምልጃና ጸሎት ታሪካችሁ የተቀየረላችሁ ምእመናን የሚነግሩ ብዙ ነው። በርግጥስ የሰው ልጅ ይሄን ሁሉ ተሸክሞ እንዴት ቻለው? ግን ለምን ሰው እንዴት በሰው ላይ ይህን ያህል ክፋት ይሰራል? የሰው ድል ለመውሰድ፣ የሰው ላብ ለመውሰድ፣ የሰውን ህይወት ለመንጠቅ እግዚአብሔር በቸርነቱ ለሁሉም የሰጠውን እድል አንድ ሆኖ ሳለ አንዱ ባገኘው በጎ ነገር በቅናት ተነሳስቶ ስንት ክፉ ተግባር በሌላው ላይ ተደረገ። አዎ የጠላት ዲያብሎስ ስጋ ለበስ ሰራዊቶች አሉ፣ ግን ፈጽሞ አይሳካላቸውም። ምክንያቱም እግዚአብሔር ቅዱሳኑን፣ መላእክቱን፣ ወንጌሉን፣ መስቀሉን፣ ጾምና ጸሎቱን የጦር ጋሻ አድርጎ ሰጥቶናል። እኛ ከእግዚአብሔር ጋር ሆነን ማን ያሸንፈናል? በዚህ በካራ አሎ ደብረ ታቦር ቅድስት ስላሴ ቤተክርስቲያን በእናታችን በቅድስት አርሴማ በጸበሏና በእምነቷ ተአምር የተደረገላቸውን አግኝተን ጥቂት ተጫውተናል። አብረን እንከታተል። እሺ ወንድሜ፣ ስምህ እንታወቅ ማለት ነው? ስሜ ዲያቆን ክሩ ተፈሪ ይባላል። እንኳን አደረሰዎት። እንኳን አብረን ደረሰን። እንደው ይህንን ቦታ ማን ጠቁሞ መጣ? እንድትመጣ ማን ምክንያት ሆነ? መተስ እንደው ቅድስት አርሴማ ምን ጠየቃት? እንድመጣ ምክንያት የሆነችኝ እህቴ ናት። የምኖረው ሰሜን ሸዋ መጣይ ካራቆሪ የምትባል ቦታ ላይ ነበረ እና ያው ሲወለድ ጀምሮ ተወሰነ አመታት ድረስ ሙሉ አካሌ ጤነኛ ነበረ። ያው ከጊዜ በኋላ እግሮቼ ሽባ ሆኑ፣ አይኖችም ማየት አልቻሉ፣ አንደበቴም ታሰረ። ለ12 ዓመት ሽባ ነበርኩ፣ ዲዳ ነበርኩ፣ አይኖችም ማየት አይችሉም ነበረ።
እናም በህቲ ያመከኝነት ወደዚህ ወደ አዲስ አበባ አመጣችኝ። እዚህ መጥቼ ብዙ ቦታ ላይ ብዙ ጸበል ሄጃለሁ። ወስዳኛለች ማለት ያዘለች ማለት ነው። ሆኖም ግን እዚህ ታች መሳለሚያ ማርያም አለች። እዛ እያስጠመቀች ሳለ ካራርሲማ ለምን አትወስድም? እዛ ብዙ ድንቅ ተአምር ይታያል፣ እሷ ትፈውሰዋለች፣ ትፈተዋለች ብለው ለህቲ ነገሯት ማለት ነው ሰዎች። እናም ምጣጣይ ብለዋት በጣ ስትጥል መጀመሪያ የአርሲማ ወጣ፣ ቀጣይ ደግሞ ስትጥል አሁንም የአርሲማ ወጣ። ደጋግማ ሶስት ጊዜ የአርሲማ ወጣ እና በዚህም ጊዜ እያዘለች ነበር የምታመጣኝ። እዚህ መጣሁኝ። እዚህ እየተጠመኩ እያዘለች እያመጣችኝ እየተጠመኩ ሆነ ሰዓት ላይ አንደበቴ ነው ፈታኝ፣ እግሮችም ተፈቱ፣ አይኖችም በሩ። መሰከርኩኝ እዚህ መድረክ ላይ ቆሜ። የዛሬ 18 ዓመት ብቻ አላስታውስም፣ መሰከርኩኝ። እንደገና ያው የሰው እጅ ስለነበረ መልሰው አሰሩኝና ያው እግሮችም ታሰሩ፣ አንደበቴም አይኖችም ማየት አልቻሉም ማለት ነው። ሁኖም ግን እዚህ አሁን ከመጣሁ ወደ በትንሹ 12 ዓመት ይሆነኛል እና ግን መጨረሻው ፈውስ የመጣው ከህመም መጥቶ እግሮቼ ታስረው አንደበቴም ተዘግቶ አይኖችም ተሰውረው በ12ኛ ዓመቴ 12ቱን ጨርሼ 13ኛው ሲገባ እግሮችም ተፈቱ፣ አንደበቴም ተፈታ፣ አይኖችም ተከፈቱ ማለት ነው። አዎ በእናቴ በሰማይቷ በቅድስት አርሴማ አማላጅነት በእሷ ጸበል በእሷ እምነት ማለት ነው። ስለ እኔ ብዙ ነው፣ ብዙ ህዝብ ያውቃል። የተለያየ ከተማ የማያውቁ ሰዎች እየመጡ አንተ ነህ ሞተ የተነሳኸው እስከዛን ድረስ ነው ይህን እስከ ማለት ነው የደረሱት። እናም እግዚአብሔር ይመስገን በዚህ ሰዓት ሙሉ ጤነኛ ነኝ። እግዚአብሔር ይመስገን። ያው ይሁንና ጥላት አርፎ አይተኛም። አሁን ቢሆን ፈተና አለ። ይኸው አሁን በእግሮች ያቁማኛለች፣ አንደበቴም ተፈቷል። ጌታዬን እግዚአብሔርን እያመሰገንኩ እናቴ ሰማዕቷ ቅድስት አርሴማን እያመሰገንኩ እያገለገልኩ በዚህ እገኛለሁኝ ማለት ነው። የሚገርመው ይህ ብቻ አይደለም። ወላጆቼ ያመልኩ ነበረ። ጨሌ የሚባለው ገብስማ ዶሮ፣ ነጭ ዶሮ ምናምን የሚባል ነበረ፣ ያመልኩ ነበር ለብዙ ዓመታት እኔ ከመወለዴ በፊት ማለት ነው። ለምሳሌ ከ30 ዓመት በፊት ማለት ነው። እናም ያ ሁላ እናቴ ሰማዕቷ ቅድስት አርሴማ እሷ አማላጅነት እኔ ስፈታ እነሱም ከአምልኮ ነፃ ሆነው ወደ አምላካቸው ወደ ፈጣሪያቸው ተመልሰዋል ማለት ነው። አሁን አምልኮ የለም፣ እግዚአብሔርን ብቻ ነው የሚያመልኩት ማለት ነው። እና ቅድስት አርሴማን ያውቋትም ነበረ። ዛሬ በስድስት ቅድስት አርሴማ የምትውለው ወር በገባ በስድስት ነው ልጄን ያዳነችልኝ እናቴ ሰማዕቷ ቅድስት አርሴማ ቀኗ ነው ብላ እናቴ ፍጡም ማታስፈጭም ውሃ ማትቀዳም ምንም ስራ ትሰራም ማለት ነው። በዚያን ቀን እንግዲህ አናውቃት፣ ምንም ስሟን አላውቅም ነበረ። ሌላው ደግሞ ምንድን ነው አሁን በዚህ ቦታ እንደማየው ህዝብም እየበዛ ነው። እግዚአብሔር ይመስገን። እኔም ማቃት ኢትዮጵያ የምትባል ነበረች። አሁን ያው ድንገት ስለሆነ ጦር ኃይሎች ነው የምትኖረው። እባብ ወጥቶላታል። አዎ እባብ ወጥቶላታል። እንደገና ልጇ ደግሞ በዚህን ሳምንት ሆዱን ያመው ነበረ። የቅድስት አርሴማን ጸበል ጠጥቶ ስንት ሜትር እንደሚሆን ልብ ብዬ አላየሁትም። ያው አይቼዋለሁ ስለተጠቀለለ፣ በቃ እንደ ሶፍት ነገር ነው። በቃ እየተጠቀለለ እየተጠቀለለ ከሆዱ ማለት ነው የቅድስት አርሴማን ጸበል ጠጥቶ ወጣ። እንዲሁም በእጀ ስቢው ነው ያወጣሁታለች። አይደለም የሆነ ነጭ ነው ነፍስ ያለው ይመስለኛል። ሀይላንድ ውስጥ አድርጋ እዛ መጥታ ሁርለት ቅዳሜ ነበር ያመጣችው። ነገ ይመሰክራል ብዬ አስቀምጨው ሁርለት ተመስክሯል ማለት ነው። እና ሌላም ነው እኔ ብዙ የማውቃቸው አሉ። ስራ አጥተው ስራ ያገኙዋሉ። አይናቸው አይነ ስውር ሆነው አይናቸው ይበራላቸዋሉ። ሰላም ፍቅር አጥተው ቤት ትዳራቸው ሊፈርስ ብሎ ጫፍ ደርሶ መጥተው ነግረዋት ጥያቄያቸው ተመልሶ ሰላም ፍቅር ወርዷል። ልጅ የሌላቸው ጭምር ብዙ ማውቃቸዋሉ። ልጅ አግኝተው በአመቱ መጥተው ነግረዋት በአመቱ ልጅ አዝለው መጥተው የሚመሰከሩ ሁሉ ብዙ አሉ። ስለዚህ እናታችን ሰማዕቷ ቅድስት አርሴማ በኢትዮጵያ ትነግሻለሽ እንዳላት ሁሉ እየነገሰች ነው። ብዙ ማን እየተፈወሰ ነው። ብዙ ሽባ እየተተረተረ ነው። እውነቴን ነው የምልህ። እኔ አሁን በቃ ነፍሴ ከስጋዬ ስላልተለየች እንጂ የሞትኩ የተረሳሁ ነኝ። እውነቴን ነው የምልህ። እዚህም ያውቀኝ የለም፣ ብዙ ሰው ያውቀኛል። በቃ ያው ነፍሴ ስላልወጣች አልተቀበርኩም። ግን እና በእናቴ በሰማዕቷ ቅድስት አርሴማ
ጸበል በእምነቷ በጸበሏ በቃል ኪዳኗ ይህ ሰው ሆኛለሁ እስኪ ድን ይሆን ብለው የሚመጡ አሉ። እኔን ሲያዩ ግን እኔ እነኛን ሰዎች አጽናናለሁ። በሰዎች ላይ አድሮ እግዚአብሔር ያጽናናል። እኔ ተስፋ ስቆርጥ ታሞ የዳኑ ሰዎችን አይ ነበረ። ምን በወሰደው ሁላ የሚሉ ነበሩ። ታሚሳለሁ ምን በወሰደው በሰበሰበው የቆሙትን መንቀሳቀስ የሚችሉትን እየወሰደ እንዲህ ባይንገላታ በወሰደው ሲሉ ጆሮ ይሰማ ነበር። አንድ ቤት ይያዙ ግን ዛሬ እግዚአብሔር ይመስገን በወሰደው ሲሉኝ የነበሩ ሰዎች በአይናቸው አይተዋል። ሰው እንዲሆን የሚፈልጉ ሰዎች በአይናቸው አይተዋል። እግዚአብሔር ምን ይሳነዋል? ክብር ምስጋና ነው። ስለዚህ እናታችን ሰማዕቷ ቅድስት አርሴማ ይህን ቦታ ስናየው ትንሽ ናት ግቢዋ፣ ግን ከምንም በላይ ሰፊ ቦታ ላይ ሰፊ ግቢ ላይ ከሚሰራው ተአምር በላይ ነው የሚሰራው። ክምሬ ነው የምልህ። የዛን ጊዜ እንደተቀረጸ ብዙ ሰዎች እዚህ መጥተዋል ከከተማ። እኔ ከካናዳ ሀገር ስለ የእሷ ድንቅ ስራ ነው ቃል ኪዳን ገብቶላታል እግዚአብሔር ለቅዱሳኑ። ከካናዳ ሀገር ልጅ የላቸውም። ሀብት አለ፣ ገንዘብ አለ፣ ሁሉ ነገር አለ እና ግን ልጅ የላቸውም። በናሁም ቲቪ ሲተላለፍ አይተውኝ ዘመድ አላቸው ልከው ተገናኝተናል። ክርስትና ስማቸውን ልከውልህ በጸሎት አስበን ብለዋል። እኔም ደግሞ ምን አልኩኝ፣ ለእኔ የደረሰች እናታችን ሰማዕቷ ቅድስት አርሴማ እናቴ እንድትደርስላችሁ ስለተሳሉ ከቻላችሁ ወደ ኢትዮጵያኑና ቦታዋን እርገጡ፣ እምነትና ጸበሉን ተቀቡ ብዬ ለዛ ለመጣው ሰው ልክ ያለሁ። አዎ። ስለዚህ በዚህን ጊዜ እንግዲህ በዚህ ቲቪ በዚህ ሚዲያ ሲተላለፍ የምናገረው ነገር ምንድን ነው? አንድ ሰሞን አታድርጉት። ምንጊዜም ይተላለፍ፣ አልፎ አልፎም ቢሆን ምንጊዜም ይተላለፍ። ምክንያቱም ያልሰማ ብዙ አለ። በስራ ምክንያት በተለያየ ምክንያት ይሆናል። ፈተና ደግሞ ከኛ ይጠፋል። ስለዚህ የእግዚአብሔር ቃል አይሰለችም። ይህ የሚታበለ ቃል አይደለም። እኔ እዚህ ባልኖር እውነቴን ነው የምላቸው ለመሄድም አስቤያለሁ፣ ግን እግዚአብሔር ሰማዕቷ ቅድስት አርሴማ አልፈቀደችም። እንዳግም ስራ አልፈልግ ብዬ ነበር፣ አልፈቀደችም። ከዚህ እንዲሄድ አልፈቀደችም። ሆኖም ግን እዚህ ዛሬ ስላለሁ ነው። እኔ አሁን እዚህ በአካል ባልኖር ያየ ሰው ነው የሚመሰክረው። ያየ ሰው ከመመስከሩ በላይ ደግሞ ያ ሰው የተደረገለት በአካል ቆሞ ሲመሰክር 50% ነው። ያየ ሰው ሲመሰክርና ያ የተደረገለት ሰው ሲመሰክር 100% ነው። በጣም ሰፊ ልዩነት አለው። ስለ እኔ የማያውቅ ሰው የለም። ስለዚህ እግዚአብሔር ይመስገን ዛሬ በሙሉ ጤንነት አለሁኝ። እሷን እያገለገልኩኝ ዝቅ ብዬ ያዘኑ የተከዙ ሰዎች ሲመጡ እያጽናናሁ የተደረገልኝ ታሪኬን እየተናገርኩኝ ሳይድን በፍጹም የሚሄድ የለም እዚህ መጥቶ። ስለዚህ እኔ የማውቃቸው እንዳልኩ እነኚህ ናቸው። ለእኔም የተደረገልኝ ይሄ ነው። ግን ይሄ ብቻ አይደለም። ተናግሬ አልጨርሰው አጠር ለማድረግ ያክል ነው። አመሰግናለሁ። እንደው አንዲት ዜማ እንደው ቢሉልኝ ወይ በመዝሙሩም ቢሆን ወይ ቅዳሴ የሚያቆንም ስለሆነ እንደው አንዲት ዜማ አጠር ያለች ዜማ ለውድቁ ሚዲያ ተመልካቾች ይጋብዙ። ስንኝ ይጠፋኛል፣ ግን ተመስገን የሚለውን ስንኙን ረስቸዋለሁ። ችግር የለው። ተመስገን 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 ጌታዬ ተመስገን ጌታዬ ተመስገን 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 ጌታዬ ተመስገን ጌታዬ አይሳካልኝ ባይሞላ ጓዳዬ ባንተ ተሸፍኗል ውድቅናዬ። እግዚአብሔር ይስጥልኝ። በጣም አመሰግናለሁ። እኔም አመሰግናለሁ። ውድ ተመልካቾቻችን መቼም የቅድስት አርሴማ ነገር ተነግሮ ያልቅም። እዚህ ከጎኔ ደግሞ አንድ እናት እንግዲህ ቅድስት አርሴማ ከስራት ፈታቸው ለምስክርነት ቆመዋል። እንተዋወቃቸዋለን። በድጋሚ አብሮነታቸው አብሮን ይሁን። እናታችን ስሞትን ማለበል። ስሜ ወለተ ማርያም። እንደ ወደዚህ ቦታ መች ነው የመጡት? እንዴት ነው የመጡት? እንደ ቅድስት አርሴማን ምን ሊጠይቁ ነው ወደዚህ ቦታ የመጡት? የመጣሁት በጣም ታመሜ ነው። ምግብ አያስበላኝም፣ ቤተሰብ ጋር አያስማማኝም፣ ብዙ ነገር ውስጤ ሰላም የለውም የነበር እዚህ ቦታ ከመምጣት በፊት። እንደው ይሄ ቦታ ታዲያ ገብሬ ተአምራቱ ምን ይመስላል? እንደው ምን ተደረገለዎት እርስዎ እዚህ በቆዩበት ጸበል በተጠመቁበት ጊዜ? ብዙ ነገር የሚረብሸኝ ነገር በውስጤ ሰላም አግኝቻለሁ። የሚያመኝ ነገርም ተወግዶልኛል። እንደው ከሆዶት እባብ ወጥቷል ሲባል ሰማሁኝ። እንደው ስለዚህ ምን ይላሉ? አዎ በትክክል እባብ ወጥቷል። በትክክል የእባቡ እንትን የወጣልኝ መንስኤው እዚህ ጸበል መጀመሪያ አንድ ብርጭቆ ጸበል ቀምሼ ሄድኩ። ታምራቱን መናገር ስለፈለኩ ነው። እንትኑ ማለት ሄደሽ ጸበል ጠጥቼ ሄድኩኝ። የዛኛው ጸበል ተከታይነት ለማውራት ስለፈለኩ ነው። እና አንድ ብርጭቆ ጸበል ቀምሼ ሄድኩኝ።
አንዲት የመሰረት የሚባሉ አሮጊት ይጀ ነበር እሳቸው መዝ ጸበል ተጠቃሚ ናቸው ለክያችን ጸበል ጠጥቼ እንደሄድኩኝ ከሳቸው ጋር ቁርስ ምግብ መብላት ጀመርነ ለክ ምግብ መብላት ስንጀምር ያነን አውሬ ወክተ ያዘችው አንዴ ጎረስኩ አልቻልኩም ሁለተኛ ማንሳትም አልቻልኩም ሶስተኛ መቀጠል አልቻልኩኝ መልሰው እዛ ካነሱኝ ቦታ ላይ ወስደው ይጣሉኝ አልኳቸው እሳቸው ሴትዮ እና መልሰው አምጥተው እዚህ ቦታ ላይ ጣሉኝ ሚያመኝ ለሊት 9 ሰዓት ነበር ሁሌ ሚያስጨንቀኝም ከዛ ሰዓት በኋላ አንቀልፍ የለኝም ምጨነቀው 9 ሰዓት እየጠበቀ ነበር ልክ በሚያስጨንቀኝ ሰዓት 9 ሰዓት ጧት መጥቼ እዚው አውጥታልኛለች ባው ከወዶ ባውጥቷል ከወዶ ባውጥቷል እንደዚህ በጆ ያዙት ነገር ምንድነው እንደምመለከተው ሲቀጥል ደሞ አሁን ልጆችን እባቡ ከተወገደ በኋላ ሁለት ልጆች ሰጣኛለች እሺ ድስታርሴማ በሱባዩዋ ይሄድኩኝ ሲሄድ ልጅ ነው የምትሰጠኝ ሲሄድ ልጅ ነው የምትሰጠኝ እባቡን አስወግዳ ታሪኳን ቀየራ ወደ ልጅ አድርገዋለችና መጨረሻ ልጃውን የወለድኩት ደሞ ራስ ያመመኝ ልብ ያመመኝ ያለ ያስቸግረኝ ነበር እና በ18 ጸበሏን ቀድቼ ሄጄ ለ19 ይሄ ወጣ ከልጁ እንዶ ከዛ በፊት ልጅ አልነበረውትን አልነበረውትም ማለት ነው አንድ ልጅ ወልጄ ይሄን ወዴ ጀመረኝ አንድ ልጅ ከሰጠችኝ በኋላ ነው አንድ ልጅ አለችኝ የመጀመሪያ ልጅ ልጄ 21 አመቷ ነው አሁን በዛች እድሜ ነው የጀመረኝ የመጀመሪያ ልጅ ከወለድኩ በኋላ ማለት ነው አሁን የሚያስጨንቀውት ነገር እንደው ጤናውት ምን ይመስላል ምን ነገር ተመልሷል እግዚአብሔር ይመስገን ሁሉ ነገር ወደ ነበረበት ተመልሷል ልጁስ እንዴት ነው አሁን ልጁ በጤና ነው የሚገኘው ትምህርት ቤት ስለሄደ ነው አመጣው ነበር ትምህርት ቤት ሄዶ ነው ልጁ በሙሉ ጤንነት ይገኛል አሁን የሚያመው ነገር የለም የለም አሁን እስቲ እንደው ቅድስት አርሴማ እንዴት ነው የምትገልጫት እኔ ቃላት የለኝም በፍጹም ቃላት የለኝም ቃላት የለኝም እኔ እልልታ ገልጻት ምን ብዙ ነገር እንዳት እንደው ሌላስ ምን ገብረ ታምራት ተመለከቱ እዚህ ቦታ ላይ ከርሶዎች እዚህ ቦታ ላይ ብዙ ነገር ሽባ ሲተረተረ ይቻለው ግሩም ተነኩል ነው ያ መስክሮ ይሆናል ከኔ በፊት እሱ ተነኩል ነው ታሞ እዚህ ቦታ ላይ ማቀው ከሱ በኋላም ብዙ ሽባዎች እየተተረተሩ ይሄዳሉ በለቷ ቀን መታቆማቸው ብዙዎች አሉ እዚህ ቦታ መጥቶ ያፈረ የለም እርግጠኛ ነኝ በጣም ብዙ ሰው አሁን አያለው ግሩም ማቃቸው ከ20 አመት በፊት ማቃቸው ብዙዎቹ ተፈትተው ወደ ነበርንበት ተመልሰን በስራ ላይ ነው ያለን እንደ ወደዚህ ቦታ ከመምጣቱት በፊት በሆዶ እባብ እንዳለ ያውቁ ነበር ወይስ ከመጡ በኋላ ነው ምን ተሰማው ምንም ማቀው ነገር የለኝም ሐኪም ብዙ ቦታ ላይ ደክም ያለው እሺ ግን ውጤት የተገኘው እዚህ ቦታ ላይ ነው መዳኔ ሆነ ይህ ቦታ ነው አሁን እንደርሰው በጣም ተቸግረው ተጨንቀው ያሉ ወገኖቻችን በአለም ሙሉ አሉና እንደው ምን መልእክት ያስተላልፋሉ እየመጡ እኛ የደረሰን በረከት እንዲደርሳቸው ህክምና መሄድ አያስፈልግም ባይነኝ እንደኔ ህክምናን ትተው ሰው ህክምና ከደከመ በኋላ ለሚመጣው ብሩ ከጨረሰ በኋላ ነው ይሄ ከመሆኑ በፊት ግን በሙሉ እምነት ከተነጣ ይሄ ቦታ ለድነት የተዘጋጀ ነው እሺ እግዚአብሔር ይስጥልኝ በጣም አመሰግናለሁ እሺና እሺ ስሞትን ማለበል ጸዳለ ማርያም እንኳን ደህና መጡ አናሩ ደና ቆያችሁ እንዴ ይሄን ቦታ እንዴት ያዩታል ምን ገብረ ታምራት ተመለከቱ እርሶስ ላይ የተደረገ ነገር አለ አው እኔ ቦታ ሲጀመር በትንሽ ራ ጥንቀስ ሲጀመር ነበርኩ በትንሽ ራ ቤት እንደዚህ የለውም በስኒን ቃ ምልክት አድናኝ ማለት እኔ ሳልሄድ በሄደው ሰው በምልክት ብዙ ቤተሰቦች ይፈታልኝ አርሴማ እዚህ ጸበሏ ፈለቀ ሲባል መጣ ቅርብ ነው ድንጋይ ላይ ነበር ወንድና ሴት በተራተራ በሸራ የሚጠመቀው እኔም ተጠመቁ ቤተሰቦቼም ያው በመልእክት ያዳነችኝ እዚህ መጣች ብዬ ስመጣ የበለጠው ነገር ከነ ልጄ ከነ ህቶቼ በአጋኒ ትስረኛ ሊያረጉኝ ሲፈልጉ እብድንት እንድትሆን ብሎ ሲሉ ሁሉንም ፈታልኝ ሁሉንም አሰናብታ ሁሉንም አስተካክላ ለቤት ባለቤት ተከራይ ነበር ወደ ቤት ባለቤትም አድርጋኝ ይሄ ሁሉም በጤና ይገኛል እኔ ክብር ምስጋና ልግለጽ ብዬ ነው ብዙም ባወራ ነገ ድረስ አያልቅም ይሄው ለታምር ሰርታልኛለች ልጄም በጤና እህቴም በጤና እኔም በጤና ኖራለሁ እግዚአብሔር እሰይ ለክብር ምስጋናሽ እኔን ያዳነች ሁሉም ታድን አሁንም እንድታድነኝ ተስፋዬን አልቆርጥም አለሁ አሁንም
ከቤትሽ እንዳታሪቅኝ ፈልጋለሁ። እሺ፣ እግዚአብሔር ይስጥልኝ። አመሰግናለሁ። እሺ፣ የቅዱሳን አምላክ ይክበር ይመስገን። አዎ፣ በሰው ልጆች ደስታ፣ በሰው ልጆች ምህረትና ይቅርታ ጠላታችን ሁሌም ሲቃጠል ይኖራል። ስለዚህ ሁሌም ቢሆን እግዚአብሔር አሸናፊ ነው። እግዚአብሔርን ያዘም ያሸንፋል። የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከምድር እስከ ሰማይ የተመሰገነ ይሁን። በቅዱሳኑ ላይ አድሮ ምህረትና ይቅርታ የሚያደርግልን አምላክ ይክበር ይመስገን። ውድ ተመልካቾቻችን፣ አሁን ደግሞ እዚህ አንድ ታላቅ አባት ከጎን ያሉ፣ እሳቸውም ጋር ትንሽ ቆይታ የምናደርግ ነው የሚሆነው። በድጋሚ አብሮነታቸው አብሮን ይሁን። ክቡር አባታችን ስሞትን ማልበል፣ እንደው እዚህ ቦታ ላይስ በምን አገልግሎት ላይ ነው ያሉት? ስሜ ሊቀህሮያን ፍቅረ ማርያም አገበ ይባላለው። እዚሁ በጋራ ደብረ ታቦር ቅዱስ ስላሴ ቤተክርስቲያን በሂሳብ ሹምነት ነው የማገለግለው። እንደው ለስንት ዘመን አገለገሉ? አገልግሎትስ እንዴት ነው? በዚህ ቦታ ምን ይመስላል? አዎ፣ አገልግሎት ጥሩ ነው። በዚህ ቦታ ላይ በርከት ያለ አመት ቆይቻለሁ። ወደ 19 ዓመት ቆይቻለሁ። ጥሩ ነው። እስካሁን ድረስ ሰላም እየሰራው ነው። እንደው በምን አገልግሎት ጀመሩ? ሲጀምሩ በቅዳሴ ከዚያ እያደጉ መጡ ወይስ እንዴት ነው ያለው ነገር? እንግዲህ መጀመሪያ ያው በቅዳሴ ሳገለግል ነበር ለብዙ አመታት። ከዚያ በኋላ ያለኝም የትምህርት የአሻሻል ስመጣ በሂሳብ ሹምነት ሀገረ ስብከቱ መደበኝ። ሀገረ ስብከቱ መድቦኝ ለሶስት አመት ያክል ለሳሚት ጊዮርጊስ የሚባላል በዚያ ሳገለግል ቆይቻለሁ። ከዚያ ደግሞ በዚህ ጉራራ ኪዳነ ምሕረት የሚባላል ፈረንሳይ አካባቢ፣ እዛም በሂሳብ ሹምነት ሳገለግል ቆይቻለሁ። ከዚያ ወደዚህ ለሀገረ ስብከቱ ፈቃድ ከዛ ወደ መጥቼ ለ19 ዓመት እዚህ ቦታ ቆይቻለሁ። በጣም ደስ ይላል። እንደው 19 ዓመት እዚህ ቦታ ላይ ሲቆዩ እንደው ምን ገቢረ ታምራትም ተመለከቱ? እንደው እርስዎስ ምን ተሰማዎት? ወደዚህ ቦታ መጥተው ሲያዩ ሁኔታውን እንደው ምን ተሰማዎት? የሚገርመው ነገር እዚህ ቦታ ላይ ከሌላው አድባራት አሁን ቆየሁባቸው ካልኩት አድባራት ሁሉ የተለየ ነገር ነው ያየሁት። ምክንያቱም አንደኛ ይህ ቦታ በተለየ የጸበል ቦታ በጣም ድንቅ ስራ የሚሰራበት ዕውራን የሚበሩ አይናቸው የሚበራበት አንካሶች እያነከሱ መጥተው ክራንቹን ጥለው በእግራቸው እየተራመዱ የሚሄዱበት፣ እንደገና ደግሞ ለብዙ ዓመታት በአልጋ ቁራኛ ላይ የነበሩ ህሙማን እየተፈወሱ የሚሄዱበት ያንን አይቼ እስካሁን ድረስ ለእውነት ለመናገር በጣም ደስ የሚል ነገር ነው። አሁን 19 ዓመት ቆየሁ ብያለሁ። 19 ዓመት የቆየሁት ያን ያህል የቆየ አይመስለኝም። ሳስበው ያው ቀን እሱ ቆጥሮ ይደርሳል እንጂ ያንን ድንቅ ታምር ስናይ ሳይ በጣም የሚያስገርም ነገር ነው የምናየው። በተለይ አሁን በስድስት በይወር በገባ በስድስት እዚህ ቦታ የሚነገረው ነገር የተለየ ነገር ነው። የተለየ ነገር እዚህ መጥተው ትዳር የፈረሰባቸው እንደገና ደግሞ ልጅ መውለድ ያቃታቸው እዚህ መጥተው ተናግረው በሶስተኛው ቀን ደረሰልን ሲሉ ውስጤ ከፍተኛ ደስታ ነው የሚሰማው እና ይህ ነገር ስሰማ ይህንን ገርሳይ በጣም ነው የሚደሰተው እና ቦታዋ የተለየች ቦታ ነች። ምክንያቱም የታመሙ ሰዎች ተመልሰው ው ህመማቸውን ይዘው አይመለሱም፣ ድነው ነው የሚመለሱ። እንደገና ደግሞ ልጅ መውለድ የተሳናቸው ሰዎች ልጅ ወልደው በአመቱ ሲመጡ ልጅ ወልደው ልጅ ያገኘ አርሴማ ሊሰጠችን እያሉ ይህን ድንቅ ታምር ሁሉ ጊዜ ሲናገሩ ሰማለሁ። አርሴማ በዋለች በስድስት ሁሉ ይሄ ነገር ሰማለሁ እና በጣም ደስ የሚል ቦታ ነው፣ የተለየ ቦታ ነው። እንደው መጠለያ አለ? ለምሳሌ ሰዎች ወደዚህ ቦታ ሲመጡ የሚያርፉበት መጠለያ አለ ወይ? አዎ፣ እሱ ችግሩ። አሁን እዚህ ቦታ ላይ ብዙ ሰው ያው ድንቅ ስራዋን ያዩ አንዳንድ ሰዎች ከመሆናቸው ሌሎች ናቸው እንጂ ሌላ ብዙ ሰው አላየውም። ቦታው መጠለያ የለውም። እንደገና ደግሞ የሚገርመው ነገር ከዚህ በታች ያለ ውሃ የሚወርዱበት ነገር አለ። ከፍተኛ ሽታ ነበረው። ያን ሽታውን አሁን ለማስወገድ ብዙ ስራ ለመስራት ታቅዶ ነበር። ያ ነገር ግን ሊሳካ አልቻለም። በአቅም ማነስ ያው ቤተክርስቲያኗ ቀብር ቦታዋ ብዙ ገቢ የላትም። ገቢ ስለሌላት ያው ያንን ነገር ማሳካት አልተቻለም እንጂ እዚህ ቦታ ላይ ስራ ቢሰራ እውነት ለመናገር ብዙ ህሙማን ይፈወሳሉ። እዚህ መጥተው አሁን የመጸዳጃ ቤት የላቸውም። መጥተው ለመቀመጥ አይቻልም። ምክንያቱም አቅም ቢኖር ያን መስራት ይቻላል። እንደገና ደግሞ መጠለያ የሚያርፉበት ነገር ቢኖር ብዙ ህሙማን ይፈወሳሉ። አሁን እዚህ መጥተው
እንደገና ተመልሶ ሀገራቸው ሄዶ ነው ያን ድንቅ ነገር ይዘው የሚመጡት እንጂ እዚህ 3 ቀን 4 ቀን ሱባኤ ይዙ የተለየ ድንቅ ሳይሰራ ልጅ ቦታ ላይና ወጥ የተለየ አዲስ አበባ ድባራት ሁሉ የተለየ ቦታ ልጅ ቦታ ደብሩ ሰብከተ ወንጌል ሐላፊ ከመምህር ኪሮስ ጋር ቆይታ አድርገናል። አገልግሎት ለርሶው ምንድነው? አገልግሎት እንዴት ይመለከቱታል? እንግዲህ አገልግሎት ስንል ብዙ ሁለንተናዊ የሆነ ጉዳይ ነው። በአንድ ረሰ ጉዳይ የሚዘጋ አይደለም። ገና ከልጅነት ጊዜ አንስቶ ከ8 አመቴ ያብነት ትምህርት ቤት ውስጥ መማር ድላግንቼ ከዛን በኋላም በነበረኝ የዲቆና አገልግሎት እሱን ያሳደኩ መጥቼ ዘመናዊን ትምርትን በጎን እንዲው ደግሞ መንፈሳዊውን ትምርት በጎን ያስኬድኩኝ በቅድስ ስላሴ መንፈሳዊ ዩኒቨርሲቲ ኮሌጅ የመማር ዕድል አግኝቼ የመጀመሪያ ዲግሪም ማስተርስም በዛው ፕራክቲካል ቲዮሎጂ ግራጁዌትን ሆኜ ነው መገኘው በአሁን ሰዓት ላይ። ስለዚህ አገልግሎት ለኔ ብዙ ነገር ነው። አገልግሎት ጸሎት ነው። አገልግሎት አምልኮ ነው። አገልግሎት ራስን በእውቀት እናሳድግበት መንፈሳዊ መንገድ ድልድይም ነው። ስለዚህ ለኔ አገልግሎት ብዙ ነው። እሺ፣ እንደህን ጥያቄ ያነሳውት ያለ ምክንያት አይደለም። በተለይ አገልግሎት ጸሎት ነው። አገልግሎት እግዚአብሔር ጋር መገናኘት ነውና እርሶ እዚህ ቦታ ላይ ሲቆዩ እንደዚህ ቦታ ያለው አገልግሎት ምን ይመስላል? በመጣውባቸው ሰሞኖች ብዙ የወንጌል አገልግሎት ተደራሽነት አልነበረም እዚህ ቦታ ላይ። ጥቂት ሰዎች ብቻ ነበር የሚማሩት። እኔ ግን ከመጣውባቸውና ሌሎች ቦታ ከቆየውባቸው አኳያ ልምድን በመወሰድ የዚህ ማህበረሰብ እዚህ አከ የሚኖረው ማህበረሰብ በወንጌል መረሰረስ አለበት በደም መገልገል አለበት ከሚል ከነባሩ ስብከተ ወንጌሎች ጋራ በመመካከር ሁለት የነበረውን ጉባኤ ወደ 10 አሳደገናል። 10 ወራዊ ጉባኤዎች አሉን። ህዝቡም ወንጌል ለምዷል። በደም በቃል እግዚአብሔር ይሰማል፣ ዝማሬውንም ያደምጣል። ስለዚህ እንደካ ክፍለ ከተማ ከካ ሚካኤል ቀጥሎ ሁለተኛው ቦታው ካራ ስላሴ ነው በአሁን ሰዓት ላይ። ስለዚህ አገልግሎቱ በጣም እየሰፋ የተሳለጠ ማህበረሰቡም በእምነት በእውቀት ያደገ በስርዓት አምልኮ ሆነን ከሱም ይተበቀበትን ማንኛውንም ጉዳይ አስተዋጽኦ ያደረገ በስፋት እየተገለገለ ያለበት ቦታ ነው ለመናገር ያስደፍረኛል። አሁን እንደው ስሰማ በተለይ በ6 የቅድስት አርሴማ ማማላጅነት በሰፊው ነው የሚገለጠውና እርሶ ደግሞ እዚህ አገልግሎት ስለሆኑ እንደው ከመያስታውሱት እንደው ቦታው ላይ ከተደረገ ገብረ ተአምራት እስኪ ለተመልካቾች ትንሽ ይበሉልኝ። እንደው ላለመዋሸት ያክል በዚህ ጥቂት ደቂቃ ውስጥ የቅድስት አርሴማ ገብረ ተአምር መግለጽ ይከብደኛል። ምናልባት ዋና ዋናዎቹን ላንሳቸው ከሚለው አኳያ ነው።
እኔ ከመጣው አራተኛ አመቴ ሊዝ ነው እዚህ ቦታ ላይ የመጣውባቸው ሰሞን አንድ ማቃት ስመጥር ዓለም አቀፍ አትሌት ስሟን አሁን ስለዘነጋውት ነው ይቅርታ በመተት መላ ካላቷን አስራዋት በአርሴ ማጸበል ስትማቅቅ ነበር ያገኘዋት እንደመጣው ሁለት ወር ባልሞላ ጊዜ ውስጥ እንደው ለመግለጽ ለመናገር እንኳን ቃል በሚያጥር መንገድ ያ ሁሉ ታሪኳ ተቀይሮ ንግሮቿም ተፈተው እጆቿም የታሰሩ ተፈተው በቅድስት አርሴ ማማላጅነት እምነቱን ጸውን ጠምቃ ማለት ነው ከዛ በኋላ ደግሞ ህይወቱን አንድ ብላ ጀምራ ካንዴም ሁለት ሶስት ጊዜ አውሮፓ ምድር ላይ 42 ኪሎ ሜትር ማራቶን ሩጣ ተሸልማ ዋንጫውንም ያገኘችውንም ገንዘብ ሜዳሊያውንም ጭምራ መጣ ለቤተክርስቲያን ተሰረከብ ባይኖቼ ለማየት ሞክሬ ያለው እዚሁ አስቀምጥ እዚሁ ወጥ እዚሁ ነው ያለው ምናልባት በስተኋላ ላይ ልናሳያችሁ እንችላለን ሌላው የማረሰው አንዲት እናት ልጇ በኦፕራሲዮን ነው መገላገል ያለብሽ ምክንያቱም የልብ ኬስ ስላለብሽ ብለው ነግረዋት ነበር እናቲቷ ግን እዚህ አከብል ሁሉ የማጠፋ ሴት እናት ምናልባት እንደው ማግኘት ተስራ ሄዳ ነው ለናገኛት ሞከረን አልተሳካለንም እኔ ከአርሴማ ውጭ ልጄን ኦፕራሲዮን ሊያደርግልኝ የሚችል የለም ብላ ባላት ጽኑ እምነት እናትየው ጸበሉን እምነቱን እያጠጣቻት በመስቀሉ እንድትሻሽ ያደረገቻት ያላንዳች ኦፕራሲዮን ቤቷ ውስጥ በሰላም መገላገል ችላባይናችን ለማየት ችለናል አንዷም እንደዚሁ ልጅ አልነበራትም ልጅ በማጣቷ ምክንያት ተዳሯ የመጨረሻው ደረጃ ላይ ደርሶ ባለቤቷም ልጅ ክሬልሽ ካንቺ ጋር መኖር አልችልም ብላ በቅድስት አርሴማ ማማላጅነት እያለቀሰች ለእናታችን ለቅድስት አርሴማ ተናግራ እንደው በ11ኛው ሰዓት እግዚአብሔር ይመጣል ተብሎ የተጻፈው ቃል ይፈጸም ዘንድ ይመስለኛል ዛሬ አንድ ልጅ አይደለም 3 4 ልጆችን ታቀፋ ልጆቿም እዚህኛ ሰንበት ተማሪ ሆነው ስናያቸው ምን ያክል ደስ እንደሚያሰኝ ለመገለጽ ከቃላት በላይ ነው እና እንግዲህ ብዙ ነው የማቃቸው ነው የተናገርኩት እንግዲህ የመተቱን ብናነሳው በተለይ ወንድም በወንድሙ ይጨከነበት ዘመን ስለሆነ እህት በእህቷ ሊጨከነችበት ዘመን ስለሆነ እንደው ከዚህ ጋር ከመተቱ ጋርም ሳገናኘው በቤተሰብ ውርስ ምክንያት አንድ እናት የገዛ ወንድማቸው አብደው እንዲጠፉ መተታሰርቶባት ለንብረቱ ሁሉ ጥሎ ለሚያልፈው እንግዲህ መጽሐፍ እንደሚናገረው ሁሉም ሐላፊ ነው የሚለው አይደል እድሜም እንደ ጧት ጤዛ ነው ይሸሻል ነው በተለይ ዮግ የሚነግረንና ይሄ ለጊዜያዊ ጥቅሙ ሲል የገዛ እህቱ ላይ መተታስመትቶባት ቀን መተኛት አትችል ማታ መተኛት አትችል ታጓራለች በታዩት ደሞ እድሜዋ ወደ 40 ውስጥ ያለፈ ነው በእናታችን በቅድስት አርሴማ ጸበሉስ ከመጣች ጊዜ ከተጠመቀችበት ጊዜ አንስቶ ያ ሁሉ ታሪኳ ተቀይሮ ዘመን ተገልብጦላት እግዚአብሔር ዛሬ በአምልኮት ቆማ ያ ጤንነቷ ተመልሶላት ወንድሟም እንዳሰበው ሳይሆን እግዚአብሔር ደግሞ ታሪኩን ቀይሮ በሷ ላይ የነበረው ነገር ወደሱ ሄዶበት አሁን ሴትዮዋ በነጻነት ቆማ ስታመሰግን ሁልጊዜ ልልቷን ስታሰማ ስናያት አቤት ቅድስት አርሴማ እውነት እንደተባለው በድርሳንሽ እንደሰማ ነው በገድሉ እንዳነበብ ነው ለተቸገሩትና ለተጨነቁ ሰዎች እነተኛ ፍቱን አማላጅ ነሽ ለን እኛም በመልጃው እንግዲህ ከሰዎች ከተደረገላቸው አንጻር ያመሰገነን ትውልዱ ደግሞ ይሄን አይቶ እንዲድን ባገኘነው አጋጣሚ በመናገር ላይ እንገኛለን በእውነት በጣም ይገርማል የቅድስት አርሴማ አማላጅነት እንደው ለሁላችንም ይድረስልን እንግዲህ እርሶ እዚህ ሰባኪ ወንጌል ነው ስብከተ ወንጌል ሐላፊ ነውትና እንደው ጉባኤ መሽመሽ ነው መታከያይዱት ሲቀጥል ደግሞ ይሄ ቦታ ገብረ ተአምራቱን ይዞ እንዲቆይ እንደው እርሶም ኃላፊነት ስላለቦት ማህበረ ካህናቱም ጭምር ምን እየተሰራ ነው ያለው እንግዲህ ጉባኤያችን ስንነሳ ቀደም እንዳልኳችሁ ሁለት ጉባኤ ነበር እኔ ከመምጣቴ በፊት የቅድስት አርሴማ ዕለትና በለቱ ጧትና ማታና የቅድስት ሥላሴ ጧትና ማታ ነው ጉባኤ ያለው አሁን ግን የህዝቡ በደንብ እኔ ከመጣው ሆዴ ማለት ብናገር እንደውም አያስደፍርምና የመጀመሪያ የሥራ መጀመሪያ ያደረግነው ሰው አስራት ከመስጠቱ በፊት የሚሰጥበትን ምክንያት ማወቅ አለበት ከመስገዱ ፊት የሚሰግድበትን ከማምለኩ ፊት የሚያመልከውን ማወቃለን ለምልጃጆቹን ከመዘርጋቱ ፊት የሚለመነውና የሚያስለመነው ማወቃለበት የሚለውን የሥራችን መጀመር ያረገን ተነሳ ስለዚህ ምንድነው ያደረግነው በወቅቱ የነበሩት ሁለት ጽላት ነበሩ እሺ ጉባኤውን ለማስፋት ምክንያት ደግሞ የሚሆኑ ጽላቶች ሊያስፈልጉ ስለሚችል የእናታችን የቅድስት ድንግል ማርያምን የቅዱስ ጊዮርጊስን እንዲሁ ደግሞ የእግዚአብሔር አብን
የአቡነ ገብረ መንፈስ ቅዱስን እና ሌሎችንም ታቦታት በመጨመርና በማስጨመር ጉባኤውን ወደ 10 አስጠጋ ነው። ምክንያቱም የኛ ሰው እንደሚታወቀው የግድ በለቱ መታሰቢያ ያለለት ጻድቅ ከሌለ የመምጣት እድሉ ትንሽ ከበድ ይላልና ያንን ምክንያት ያንን ግምት ውስጥ ማስገባት የደብሩ ካህናት፣ የአስራ ጽፈት ቤት፣ የሰበካ ጉባኤዎች፣ የሀገር ሽማግሌዎች፣ ማህበረ ምእመናን ከስብከተ ወንጌል ጋር በጋራ መክረን እነዚህ ጽላቶች ቢመጡ ጉባኤውም ያሰፋልናል፣ ምእመናኑ የሚማጸኑበትና የሚደገፉበት ይበዛል ከሚል አኳያ እነዚህን ጽላቶች አምጥተን 10 ጉባኤ አድርሰናል። በአሁን ሰዓት ላይ የጠጠር ሞር ወራ የለም። በተለይ ወራዊ ጉባኤዎች ላይ ሳምንታዊ ጉባኤ ደግሞ ብለን ሮብን ሳምንታዊ ጉባኤ አድርገን አቋቁመናል። በሮብ ጉባኤ ብትመጡ በዓለ ንግስ ነው የሚመስለው እዚህ ቦታ ላይ እና ስለዚህ ብዙ ስራዎች ይሰሩ ነው፣ ጉባኤውም የተስፋፋ ነው እና ይህን በማድረግ ላይ እንገኛለን። እንግዲህ ይህን የሚመለከቱ ኢትዮጵያውያን የኦርቶዶክስ ተዋህዶ ሃይማኖት ልጆች ካራ ስላሴ የጉባኤ ቦታ መሆኑ እንዲያውቁ፣ ካራ ስላሴ ፈውስ ቦታ መሆኑ እንዲያውቁ፣ ካራ ስላሴ ሲመጡ በህይወታቸው የጎደለባቸው ጉዳይ በቅዱሳኑ በእናታችን በቅድስት ድንግል ማርያም አማካኝነት በቅድስት አርሴማ አማላጅነት በእግዚአብሔር ቸርነት ሁሉ ነገር እንዲከናወን አስበው ጭምር እንዲመጡ ይህን ለማለት እወዳለሁ። አንዱ እዚህ ቦታ ላይ አጥማቂ እንደሌለ ሰማለሁና ቅድስት አርሴማ በራሷ ነው የምታጠምቀውና ሰዎች ወደዚህ ቦታ ሲመጡ እንደው ማንን ብለው ይመጡ? በተለይ ምን ሰማቸው ስላለ የሆነ ቦታ ላይ የሆነን ሰው ፈልጎ የሚሄድ ሰው አለና እንደው ለውድ ተመልካቾቻችን እርሶ ምን ይላሉ? ይሄን ነገር ብዙ ቦታው ላይ እኔም በአካል በስብከተ ወንጌል ስለያየ ቦታው ላይ ያገለግል ነበር። እንዲሁ ደግሞ በጉዞ የተለያዩ ገዳማት ላይ ይጓዝ ነበር። የኛ ምእመናን ለወንጌል ውስጣቸው ጥልቅ በጥልቀት ደረጃ ላይ ስላልተረዱት ሰውም ብለው የሚከተሉ አካላቶች አሉ። ይህ ስህተት ነው። ለወደፊትም ባይኖር ደስ ከሚለኝ አንዱ ይሄ ነው። ምክንያቱም ፈዋሹ እግዚአብሔር ነው፣ አዳኙ እግዚአብሔር ነው፣ ሌላው ሰው ምክንያት ነው። ሁሉን የሚሰራው እግዚአብሔር እንደሆነ ያምናለሁ። በራሴ በኩልም የቤተ ክርስቲያን የማስተምሮ ስለሆነ ቅድስት አርሴማ ለየት የሚያደርጋት ወይ ደግሞ ይሄ ቦታ ለየት የሚያደርገው ነገር ቢኖር ምንድን ነው? ጸበሉ በእያንዳንዱ ቅዱሳን ስም ነው ያለው። የእመቤታችን ጸበል አለ፣ የሩፋኤል አለ፣ የእግዚአብሔር አብ አለ፣ የስላሴ አለ፣ የቅድስት አርሴማ አለ። ሰው በወደደው መርጦ ይገባል። በሚደንቀው ሁኔታ ደግሞ በወደደው መርጦ ሲገባ መንፈስ ካለበት የገባበት ጸበሉ መጠመቂያው ስፍራ ላይ የቃል ኪዳን የተደረገ ታቦቱን ስም ነው የሚጠራው። ለየት የሚያደርገው ነገር ይሄ ነው። የአርሴማ መርጦ ከገባ አርሴማዊ አታቃጥኝ ነው የሚለው። የስላሴ መርጦ ሲገባ ስላሴው አታቃጥኝ አታጥፋኝ ብሎ ሲጮህ እንሰማለን። ስለዚህ ለየት የሚያደርገው ምንድን ነው ስንል በጸበሉ በመጸበያው ስፍራ ላይ የሚያጠምቀው ራሱ ቃል ኪዳን የተገባለት ቅዱሳን ናቸው የሚያጠምቁት። እንግዲህ ሲጮው እንደምንሰማው ሲለፈልፉ እንደምንሰማው እና ካህን አያጠምቅም፣ መነኩሴ አያጠምቅም፣ ሌላም አካል አያጠምቅም። የካህናት ድርሻ በሌሊት ተነስተው ምእመናን መጥተው ከመጸበላቸው በፊት ቦታውን ቅድም እንዳያችሁት በማይጠንቱ ጸሎት የማይጠንት ጸሎት ይደረጋል። ከዛም በኋላ ይወጣል። ምእመናን እየገቡ በራሳቸው የሚጠመቁት አንደኛ በቅዱሳኑ ምልጃ ተማምኖ ስለገቡ ይፈውሷቸዋል ብለን ስለምናምን ከሰው ጋር ንክኪ አያስፈልግም ብለን ስለምናምን በዚህ አይነት መንገድ ጸበሉ የተጠመቁ ይገኛሉ። ቅዱሳኑ ራሳቸው ናቸው የሚያጠምቁት፣ ሰው አያጠምቅም። ከሌላው ቦታ በተለይ ኢትዮጵያ ገዳማትና አድባራት ካሉት ለየት የሚያደርገው ቅድስት አርሴማ ወይ ደግሞ የእኛና ደብራችን ራሱ ቅዱሳኑን የሚያጠምቁት ሰው ያጠካን አይጠምቅም ለማለት ያክል ነው። ይህን በዚህ መንገድ ቢረዱ ጥሩ ነው ያስባለሁ። መልካም። እንግዲህ ብዙ ነገሮችን የጨረስን ነው። የመጨረሻ ጥያቄ ነው ሊሆን የሚችለው መጠይቀውት። አሁን እንግዲህ እዚህ አካባቢ በተለይ በወንጌል አሁን ጥሩ ላይ ነው ያሉት እና የሚመለከቱ ተመልካቾችም እንደው ሲመጡ ስርዓት ካለው ቦታው ላይ እሱን አንደኛ እንዲነግሩልኝ፣ ሁለተኛ ነገር ደግሞ እንደው የተጀመሩ የልማት ስራዎች አሉ ወይ? እርስዎ ስብከተ ወንጌል ኃላፊም ስለሆኑ እንደው ይህንን ቢገልጹልኝ። አዎ፣ የልማት ስራዎች አሉ። ወደ ልማት ስራዎች ከመግባታችን በፊት የቦታውን ስርዓት ማወቅ ደግሞ ያስፈልጋል። አዎ፣ በቅድስ በመጸበያ ስፍራዎች በተለይ ቅድም ባያችሁት በአርሴማ ቦታ ላይ ለመጸበል የሚመጡ ሰዎች ውስጡ ለጫማ አድርጎ መግባት አይቻልም። ሴቶች ከሆኑ ደግሞ የሴቶች ልማድ እያለባችሁ ወደ ፍረት መግባት አያስፈልግም። እንዲሁ ደግሞ ራሳቸውን በንስሐ አዘጋጅተው መጥተው መጠመቅ ነው ያለባቸው። ይህ የቦታው ስርዓት ነው። ለምንድን ነው? በወቅቱ ተጸብለው ብቻ አይደለም የሚሄዱት። ቅዱሳኑ ካጠመቋቸው በኋላ
በመረጡት ቅዱስ ስም ገብተው ተጸብለው ቆጡ በኋላ የቀባ ቅዱስ ደግሞ የመቀባት አገልግሎት አለ። እንግዲህ እንደዚህ አይነት ምስጢራዊ ጉዳይ የሚፈጸሙበት ቦታ ቢለ ሲገባ የራስን ንጽህና ሳይጠብቁ ወደዛ ቦታ መምጣት ችግር ነው፣ መቅሰፍትም ሊሆን ስለሚችል ይሄን መመናኑ ይሄንን አውቀው ለቤተ ክርስቲያን የሚገባውን ስርዓት በመጽሐፍ ተጽፎ እንደምንሰማ የቆንኩበት ስፍራ የተቀደሰች ናትና እንደሚለው መጽሐፉ፣ እንግዲህ ይሄ እግዚአብሔር ያለበት የሚኖርበት ስሙ የሚጠራበት ስፍራ ስለሆነ ስሙ የሚጠራበት ስፍራ ላይ ኖራለሁ ስላለ ሰው የራሳቸውን ንጽህናቸውን ጠብቀው ለቤተ እግዚአብሔር የሚገባውን ማንኛውንም ከሰው የሚጠበቀውን አገልግሎት ራሳቸውን ጠብቀው እንዲመጡ እናሳስባለን። በደብሩ የተሰራ ያለበት ስራዎች ብዙ ናቸው። አንደኛው ስብከተ ወንጌላችን ነው። ከወንጌል የምናስቀድመው ምንም አይነት ስራ የለንም። ስለዚህ ምእመናን በወንጌሉ ረገድ ላይ ወንጌሉን ለማስፋፋት ወንጌሉ እንዲስፋፋ የበኩላቸውን አስተዋጽኦ ማድረግ ይችላሉ። እንግዲህ ወንጌል ሲኖር ነው ቤተ ክርስቲያን የምትኖረው። ሌላው ስርዓት ነው፣ ወንጌል ዶግማ ነው። ቅዳሴው ስርዓት ነው፣ ወንጌሉ ዶግማ ነው። ስለዚህ ዶግማ የሆነው ወንጌል ትኩረት አድርጎ አገልጋዮች መጥተው እንዲያገለግሉ፣ ለአገልጋዮች የሚሆን ትራንስፖርት፣ እንደዚህ ነገሮች በአሁን ሰዓት እያስቸገሩን ስለሚገኙ በዚህ ጉዳይ ላይ እንዲራዱ እንፈልጋለን። ሌላው በታች ቅድም አርሴማ እንዳያችሁት መንገድ የያዘ ቦታም ስለሆነ ቢሮዎችን ማነው ለሱቆች የሚሆኑ ቤቶችን እየሰራ ነው የምንገኘው። ወደ 28 ቢሮዎችን ሱቆቹን አቅደን ወደ 16-17 የሚያክሉትን ሰርተናል። ጥቂት ነው የሚቀሩን። በቀሩት ላይ ደግሞ ምእመናን እንዲረባረቡ እንፈልጋለን። ሌላው G+2 የሆነ በዚህ በዋናው ካቴድራል ቅድስት ሥላሴ የስብከተ ወንጌል አዳራሽ፣ የሰንበት ትምህርት ቤት መማሪያ ክፍሎች፣ አጠቃላይ የደብሩ ጽሕፈት ቤት የሚያከናውኑበትን ዲዛይኑን ጭምር አሰርተን በኋላ ዲዛይኑን ታዩታላችሁ ስራ እየሰራ እንገኛለን። ስለዚህ በዚህ ላይ እንግዲህ እግዚአብሔር የፈቀደለት ነው መጽሐፍ የሚለው ለመስጠት መሰጠት ያስፈልጋል ነው የሚለው። ስለዚህ መሰጠት ስለሚያስፈልግ እግዚአብሔር እጁና ኪሱን ያስማማለት ሰው በዚህ መሰረታዊ ልማቶች ላይ ቢተባበርና የበኩሉን አሻራ ቢወጣ ታሪክ የማይረሳው ነው፣ በዘመኑም ደግሞ የሰማዩን ቤቱን የሚያዘጋጅበት ነው ብለን ስለምናምን እኛ በዚህ ጉዳይ እንዲራዱ ስንል በስብከተ ወንጌል ክፍሉ ስም አደራ ለማለት እወዳለሁ። እንደው የኢትዮጵያ ትንሳኤ መቼ ነው ይላሉ? የኢትዮጵያ ትንሳኤ እኔ ሩቅ አድርጌ አላስበውም፣ ዛሬ ነው። ትንሳኤ ደግሞ የሚረጋገጠው ወይም ትንሳኤ ነው የሚባለው ከራስ መለወጥ ነው የሚጀምረው። እኛ ከተለወጥን ለሀገሪቱ ትንሳኤ ነው፣ ለቤተ ክርስቲያን ትንሳኤ ነው። ምክንያቱም አሁን በሀገራችን የምንሰማው ሰዎች የምንሰማው የምናየው ነገር በሙሉ ህዝቦቻችን በተለያየ ጎራ ውስጥ ተሰልፈው ስለ ሀገሪቱ ብዙ ነገር ያስባሉ። እንደ ኢትዮጵያ ትንሳኤ ቀርቦ እንደው ይሄን ማአቱን ይሄን መከራ ባላየ ነው የሚሉ ሰዎች አሉ። የኢትዮጵያ ትንሳኤ የሚያመጣው እግዚአብሔር ቢሆንም የትንሳኤው ደግሞ አካልኛዎች ነን። እኛ ከክፉ መንገዶች ከሸሸን፣ ከኃጢአት መንገዶች ላይ ራሳችን ካራቅን፣ ከደም ማፍሰስ፣ ከአካል ማጉደል፣ ከሌብነት፣ ከሙሰነኝነት እና ከዚህ መሰል ጉዳዮች ራሳችን ካጸዳ ነው ኢትዮጵያ ትንሳኤው ቀርበዋል፣ እኛው የትንሳኤው ደግሞ አብሳሪዎች ነን የሚለውን ነገር አስባለሁ በራሴ መንገድ። እንግዲህ ንቁ እንደ እስከማውቀው ድረስ አንዴ እድል አግኝቼም በደቡብ ክልል በሆሳህና ዞን አይ ቲንክ ወረዳ ከተማ ልበለው ስር የሚገኘው በአንገጫ ቅዱስ ተክለ ሃይማኖት ቤተ ክርስቲያን ሙሉ ህንፃውን ሰርተው ለማስመረቅ በተሰናዱበት ጊዜ በለቱ በስብከተ ወንጌል ተጋብዤ ሄጄ ያየሁት እኔ ነኝ። እና ያ አካባቢ እንደምታውቁት በመናፍቃን የተወረረበት ነው። ይህ ዓለም ያውቀዋል። በተለያየ መንገድ ክርስቲያኖች ክርስቲያን በመሆናቸው ብቻ ዋጋ እየከፈሉበት ያለ አካባቢ ነውና ያንን አሰረታችሁ ለምረቃቱ ለተገኝቼ ቃለ ወንጌልን በመስጠት እንደ ድለኝነት ብቆጥረውም ገና መሰሩ ስራዎችም እንዳሉ አውቃለሁ። ስለዚህ ይሄን ድምጽ የሚሰማችሁ የቤተ ክርስቲያናችን ልጆች፣ የተዋህዶ ልጆች፣ በመላው ዓለም የምትገኙ የኛው ልጆች ከዚህ ማህበር ጎን በመሆን የተጀመሩትን ስራዎች ካሉ እንድታስጨርሱ፣ የሚጀመሩ ስራዎች ደግሞ ካሉ አብራችሁ መሰረተ ድንጋዩ እንድትጥሉ፣ ትውልዱን ከመናፍቃን መንጋጋ እንድታወጡ፣ የበኩላችሁን ድርሻ እንድትወጡ እያልኩ ለማሳሰብ እወዳለሁ። ንቁ ማህበራችንን አጋዕዝተ ዓለም ሥላሴ ይጠብቅልን እላለሁ። ማህበርተኛውን ይጠብቅልን። ለዚህ የምትረዳዱት እናንተም ደግሞ በምትወጡበት በምትገቡበት እናታችን ሰማዕቷ ቅድስት አርሴማ
ወላይታ አምላክ ቅድስት ድንግል ማርያም ከጎናችሁ ሆና እንጠብቃችሁ ጸሎታችን ነው። እንግዲህ ዳዊታችን በገለጥንበት ጊዜ ውዳሴውን በመናደርስበትም ጊዜ በጸሎት እናስባለን። በእኛ በኩል አመሰግናለሁ። ክብራት ይስጥልኝ፣ እግዚአብሔር ያክብርልኝ፣ አስበሊቃውንትን ያድልልን። እንግዲህ መምራችን እንደሰማችሁት የምትራዱ ይህንን ሚዲያ የምትመለከቱ ላይክ በማድረግ ሰብስክራይብ በማድረግ ሼር በማድረግ ሁሉ መንፈሳዊ ግዴታችሁን የምትወጡ ሁሉ እንግዲህ እንደምትሰሟቸው አባቶቻችን ጸሎታቸውን በሚያደርሱበት ጊዜ ዳዊታቸውን ውዳሴ ማርያማቸውን በሚገልጡበት ጊዜ ሁሌ ስመ ክርስትናችሁ እየተጠራ ነውና በእውነት ደስ ይበላችሁ። ቆይታችሁን ከኛ ጋር እንድታደርጉ በእግዚአብሔር ስም እንጋብዛለን። መርሃ ግብራችን ይቀጥላል። ስሞትን ማለበል እንተዋወቅ። መጋቢ ስርዓት አበራ ይባላለሁ። እዚህ ቦታ በምን አገልግሎት ላይ ነው እያገለገሉ ያሉት? እዚህ ቦታ ላይ እንግዲህ በቢሮ ስራ በውስጥ ኦዲተር ወይ ተቆጣጣሪ ሆኜ ነው እየሰራሁ ያለሁት። አገልግሎት በካራ ስላሴ ምን ይመስላል? እንደ ገጠመዎት ነገር አለ ወይ በአገልግሎት ላይ? ካራ ስላሴ አገልግሎቱ እጅግ በጣም ደስ የሚልና በተለይ ይሄ ዘመን የዘመነ ጽጌ ስለሆነ ካህናት አባቶች መምህራን በርካቶች አሉ። አገልግሎቱ በጣም ሰፊ ነው። ቅዳሴ ከአመት እስከ አመት ነው የሚቀደሰው። ሰዓታት አለ፣ እንደዚሁም ደግሞ ማህሌት አለ። አገልግሎቱ እጅግ በጣም ደስ ይላል እና የማይቋረጥ አገልግሎት ነው ያለው እዚህ። እንደው በአገልግሎት ምን ገጠመዎት? የሚያስታውሱት ገጠመኝ አለ? በአገልግሎት እንግዲህ ያው ሰይጣን ይፈትናል። አሁን ያያችሁት ልማቱም እየተሰራ ነው የሚገኘው። ትንሽ የገንዘብ እጥረት የአካባቢው ምእመናንም ይህን ካቴድራል ስንሰራም በርካቶች እዚሁ ያሉ ምእመናኖች ስለሰሩት እንደዚሁ ቦታው ላይ ብዙ ልማት አልተካሄደም። ከዛ አንጻር ግን ወደፊት የምናስባቸው ነገሮች አሉ። አሁን ላይ ግን ጸበሉ እጅግ በጣም ደስ የሚል ነው እንዳያችሁት። ግን መሰራት ይፈልጋል በጣም መጠመቂያ ጸበሉ ክፍሎቹ በጣም መሰራት አለባቸው። ጸበሉ በደንብ መጠበቅ መቻል አለበት። አጥር መሰራት መቻል አለበት። እንደዚሁም ደግሞ የጸሎት ቤት መሰራት መቻል አለበት። ይሄ ይቀረናልና ከአቅም ማጠር አንጻር ልማቱን ብዙ አልሄድንበትም። ያው እንሞክራለን፣ አቅም ሲያጥረን እንደዛ እያቆምን በዚህ አይነት ሁኔታ ላይ ነው ያለው እና ቦታው በደንብ አድርጎ እነኚህ የገለጽኳቸው ልማቶች ቢሰሩ ለብዙ ለበርካታ ምእመናን የአገልግሎት የፈውስ መስጠት የሚቻልበት ሁኔታው። ጸበሉ እጅግ በጣም የተፈጥሮ ጸበል ነው፣ በጣም ፈዋሽ ነው። ከዚህ አንጻር ሰዎች ከተለያየ ርቀት መጥተው እዛ ቦታ ላይ ፈውስ አግኝተው በጣም ደስተኛ ሆነው እግዚአብሔርን አመስግነው ይሄዳሉ እና በጣም ያለው ነገር በዚህ መልኩ በጣም ጥሩ ነገር ነው ያለው። ግን በጣም መሻሻል አለበት። አሁን ለምሳሌ እንደው ምናልባት ለወደፊት ልትሰሯቸው ያሰባችኋቸው እቅዶች ይኖሩ ይሆን? አዎ፣ እጅግ በርካታ ናቸው ያቀድናቸው እቅዶች። ቅድምም እንዳየ ነው የመጀመሪያው ጸበሉን በደንብ አድርገን የመስራት ስራ ነው የምንፈልገው። ክፍሎቹን በደንብ በርካታ ምእመናን ወረፋ ሳይጠብቁ በመጡ ቁጥር ጸበሉ በጣም ኃይል አለው ሲፈልቅ በጣም በርካታ ነው እና አንዳንዴ እንዘገዋለን እንዳይፈስ እያደረግን ማለት ነው። ከዚህ አንጻር ክፍሎቹ በዛ አድርገው ቢሰሩ ብዙ ምእመናን ማስተናገድ የሚችል ነው ጸበሉ ማለት ነው እና ክፍሎቹ በደንብ መሰራት መቻል አለባቸው፣ በብሎኬት በደንብ አድርገን። ከዛ አንጻር ደግሞ እንትኖቹም እንዳያችሁት ነው ጸሎት ቤቱ በክረምት ጎርፍ ይመጣል ከላይ። ጎርፉ ወደ ውስጥ እንዳይገባ በቱቦ አድርጎ የሚያልፍበት ሁኔታዎች መፈጠር መቻል አለበት እና እሱ ወደ ግቢ እየገባ ትንሽ ያስቸግረናል ውሃው ማለት ነው እና ከዚህ አንጻር ይሄ ጸሎት ቤቱም እንደዚሁ ምእመናን የሚጸልዩበት የሚሰግዱበት ውዳሴ ማርያም የሚደግሙበት ያስፈልጋል እና በስፋት ለአገልግሎትም አመቺ መሆን መቻል አለበት። ትምህርተ ወንጌል ይሰጣል። ከዚህ አንጻር ግቢው በደንብ ተጸድቶ መነጠፍ መቻል አለበት። ይሄ ልማቶች ይቀራሉ እና ቢሰሩ እነኚህ እጅግ በጣም በርካታ ምእመናን ፈውስም ያገኛሉ፣ በርካታ ጥቅሞችም አሉት ከቤተክርስቲያኑ ከእምነታችን አንጻር ማለት ነው። እንደው ብዙ በቀን ለምሳሌ ብዙ የሚጠመቁ ሰዎች ይኖራሉ? አዎ፣ እጅግ በጣም እስከ ስንት ይሆናል በግምት? በትንሹ እስከ 300 ሰው በቀን ይጠመቃሉ እና ይሄ ዘወትር ነው። ቅዳሜና እሁድ የአርሴማ ዕለት ከሆነ ግቢው ይሞላል። ውጪ ላይ ነው የሚቆመው አብዛኛው ሰው። እንዳያችሁት ግቢው አልተስተካከለም። ግቢው ቢስተካከል ደግሞ ያ ውጪ የሚቆመው ሰው ውስጥ ገብቶ ተረጋግቶ ወንበር ላይ ቁጭ ብሎ ትምህርተ ወንጌል ሰምቶ ተጠምቆ መሄድ ይችላል ማለት ነው እና
ግቢው ይሞላል፣ ውጪው ይሞላል። የአርሴማ ዕለት ከሆነ ደግሞ ማለት ነውና በርካታ ምእመናን ናቸው የሚጠመቁት። ብዙዎቹ ከስራ ወደ ስራ ከመሄዳቸው በፊት በጠዋት ይሄዳሉ፣ ጸበሉን ተጠምቀው እንደገና ደግሞ ወደ ስራቸው የሚሄዱበት ሁኔታዎች አሉ። በዚህ በካራሉ ደብረ ታቦር ቅድስት ስላሴ ቤተክርስቲያን የተለያዩ የልማት ስራዎችን ማከናወን ለምትፈልጉ ሁሉ የደብሩን አካውንት ቁጥር ይኸው ጽፈንላችኋል። ያላችሁን ትለግሱ ዘንድ በእግዚአብሔር ስም እንጠይቃለን። የተወደዳችሁ የንቁ ኦርቶዶክስ የጸሎትና የንስሐ መርከብ ቤተሰቦቻችን፣ በሀገር ውስጥም በውጭም ያላችሁ፣ በያላችሁበት ሆናችሁ ይህን ወደ እናንተ የምናደርሰውን የገዳማቱን የቤተ ክርስቲያኖቹን ታሪክ ሁሉ ተመልክታችሁ መታችሁ እግዚአብሔር በፈቀደላችሁ ቦታ መታችሁ ምሕረትን፣ ይቅርታን፣ በረከትን ታገኙ ዘንድ የእግዚአብሔር ቅዱስ ፈቃድ ይሁን። አሁንም እኛ በጎን ነገር ሁሉ ወደ እናንተ ለማድረስ እንተጋለን፣ እንሮጣለን። ፈጣሪያችን እግዚአብሔርን፣ እናታችን ቅድስት ድንግል ማርያምን፣ ቅዱሳን ሰማዕታቱን፣ ቅዱሳን ጻድቃኑን ይዘን እንሮጣለን፣ እንተጋለን። እናንተም አብሮነታችሁ ቤተሰብነታችሁ አይለየን። ውድ ተመልካቾቻችን፣ በዚሁ በመዲናችን አዲስ አበባ በካራ አሎ ደብረ ታቦር ቅድስት ስላሴ ቤተክርስቲያን ያደረግነው መርሃ ግብር የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ በእውነት ምስጋናችን ላቅ ያለ ነው። እናንተም ለዓለም እንድናስተዋውቅላችሁ ለእናንተ እንድናደርስላችሁ የምትፈልጓቸው ደብራት ወይንም ገዳማት ካሉ በታች በምትመለከቱት ስልክ ቁጥር ደውላችሁ ማግኘት ትችላላችሁ። አብራችሁን ስለነበራችሁ በድጋሜ በእግዚአብሔር ስም እናመሰግናችኋለን። ይህ ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ነው። ሀገራችን ኢትዮጵያን ዳሯን እሳት ማህሏን ገነት አድርጎ አምላካችን እግዚአብሔር ይጠብቅልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ይህ ንቁ የጸሎትና የንስሐ መርከብ ነው። ማህበራችን ቃለ እግዚአብሔርን በመላው ዓለም እንዲዳረስ እያደረገ ይገኛል። ኦርቶዶክሳውያን ሁሉ ባሉበት በበረከት ሥራ ተሳትፈው የድርሻቸውን እንዲወጡ በመላው ዓለም በተለያየ ሁኔታና ቦታ ያሉ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ እግዚአብሔር የፈቀደላቸው ሁሉ ሌሎቹን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል። የዩቲዩብ ቻናላችንን ሰብስክራይብ በማድረግ ቤተሰብ ይሁኑ። ላይክና ሼር በማድረግ መንፈሳዊ ግዴታውን ይወጡ። የሰማይ ቤቶን በሚጠፋው ዓለም ላይ ይስሩ። ንቁ የጸሎትና የንስሐ መርከብ ነው።